የአፋር ክልል የኮሮና ቫይረስ ኮቪድ-19 በክልሉ ከተመዘገበ ጀምሮ የቫይረሱን ስርጭት ለመቆጣጠር ከቅድመ ዝግጅት አንስቶ የተለያዩ ስራዎችን እየሰራ እንደሚገኝ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የክልሉ ጤና ቢሮ ምክትል ኃላፊ አቶ ያሲን አቢብ ይገልጻሉ። ኮሮና ከመጀመሪያም ጀምሮ ያው ትልሽ ጠንከር ብሎ ከጀመረባቸው አካባቢዎች አንዱ ነው ክልሉ። እንዲሁም ደግሞ አጎራባች የነበረው ጅቡቲ መንግስት ውስጥ ያው ኬዙም ሲጨምር ስለነበረ በዛ የተነሳ ያው ጠንከር ያለ ነው የነበረው። በዛ በማስመልከት ከጤና ጥበቃም የክልሉ ጤና ቢሮ እንዲሁም ደግሞ የክልሉ መንግስት ጥሩ ቅድመ ዝግጅት ለማድረግ ሞክሯል። በክልሉ ከጅቡቲ የሚመጡ ሰዎች ብዛት ሰፊ እንደመሆኑ መጠን ይህን ታሳቢ ያደረገ የመከላከል እርምጃ ተግባራዊ መደረጉን ኃላፊ ይገልጻሉ። እንደሚታወቀው ከጅቡቲ የሚመጣው የሰው ኃይል በጣም ብዙ ነው። ሪተርኒ ብዙ ነው ያለው ከጅቡቲ የሚመለሱ። አት ዘ ሴም ታይም ደግሞ ያው በአንድ ጊዜ ብዙ ቁጥር እየመጡ በአሁን ሰዓት እነሱን ነው እያስተናገድን የምንገኘው። ከጅቡቲ የመን አካባቢ ላይ የነበሩ ታግተው የነበሩ ሰዎች አሉ፣ ሞር ዳን 1000። እነሱን አንድ ላይ አይደለም የሚመጡት፣ በተለያዩ መግቢያዎች ነው የሚገቡት። ቻሌንጂንግ ነው። ቢሆንም ግን እነሱን ከማህበረሰቡ ጋር ከጸጥታው አካል ጋር በመሆን እያስተናገድ እያስገባናቸው ኳራንታይን ላይ እያስቀመጥናቸው እንዲሁም ደግሞ እየተመረመሩ ነጻ የሆኑት ሰዎች ወደ የክልሉ የመላክ ስራዎች እየተሰሩ ነው የሚገኙት። ከተለያዩ ሀገራት የሚመጡ ዜጎችን ጨምሮ ከጅቡቲ የሚነሱ የከባድ መኪና አሽከርካሪዎችን የመቆጣጠር ስራ እየተሰራ ይገኛል ብለዋል። በስፍራውም የለይቶ ማቆያ ማዕከል በማዘጋጀት ምልክት የሚያሳዩ ሰዎችን የመቆጣጠር ስራ ተግባራዊ መደረጉን ገልጸዋል። የአፋር ጂኦግራፊ ሰፊ ነው። እንደ ቻሌንጅ ብለን የምናስበው ሴንተር ላይ ነው ያለው ላቦራቶሪው። ስለዚህ እነሱን የመኪኖች መድበን አምቡላንሶች መድመን ሳምፕል ኮሌክት የሚያደርጉት ከዛ እየተነሱ ነው ወደዚህ የሚያመላልሱት። ስለዚህ ሚኒስትር ኦፍ ሄልዝም ጥሩ ድጋፍ እያደረገ ነው። ኢፒኤችአይም ጥሩ ድጋፍ እያደረገ ነው ያለው። በየወረዳው ደግሞ ኳራንቲን አቋቁመናል። ከመጀመሪያም ጀምሮ ኦልሞስት 34 ወረዳ ላይ 34 ኳራንቲን አለ። ሲጀምርም በክልሉ በሰመራ ከተማ የሚገኘው የኮሮና ቫይረስ መመርመሪያ ማዕከል ከክልሉ ስፋት አንጻር በሚፈለገው ደረጃ በፍጥነትና በብዛት መስራት ላይ ተግዳሮት ቢሆንም ከጤና ሚኒስቴርና ከኢትዮጵያ ጤና ህብረተሰብ ኢንስቲትዩት ጋር እየተደረገ ባለው ድጋፍ ስራዎችን በሙሉ አቅም ለመስራት ከፍተኛ ጥረት እየተደረገ ነው ተብሏል። በሽታው ማይልድ ስለሆነ መዘናጋቶች አሉ። በአጠቃላይ እነዛ መዘናጋቶች በኋላም ላይ ዋጋ እንዳያስከፍለን ትልቅ ስጋት አለን። ኦፍ ኮርስ እሱ ላይ ያው የሚሞተው ቁጥር አለመኖሩ ማለት በጣም የሚሞት ሰው የለም፣ ሁሉም ሰው ድኖ ነው የሚነሳው ቶሎ የሚወጣው በሚል ህዝቡ የመዘናጋት ሁኔታዎች አሉ። እሱ ግን ያው ብዙም ከእውነት የራቀ ነገር ነው። የግድ ካልሞት ነው ወይም የግድ ደግሞ በጣም ክሪቲካሊ ካልታመመ ቀላል ነው ማለት አይቻልም። በሽታን ዓለምን እንዴት እንደሚያደርግ እያየን ነው። በአፋር ማህበረሰብ ዘንድ የሚገኙ መረጃን የመለዋወጥና ሌሎች እሴቶችን በመጠቀም ኮቪድ-19ን ለመከላከል ስራዎች እየተሰሩ እንደሚገኙ የነገሩን ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የአፋር ህብረተሰብ ጤና ኢንስቲትዩት ዳይሬክተር አቶ ሀመዱ አህመድ እንደሚሉት ቫይረሱ ህመምና ሞት እንዳያስከትል ማህበረሰቡ መከላከያ መንገዶችን ተግባራዊ በማድረግ ዋነኛ ተዋናይ ሊሆን ይገባል ብለዋል። በሽታው ወደ ማህበረሰቡ ውስጥ እየተሰራጨ እንዳለ እንዳስቀመጥ ነው። አሁንም የማህበረሰብ ውስጥ የበለጠ ህመምና ሞት እንዳያስቀጥል ዋነኛው አክተሩና ተዋናይ መሆን ያለበት ማህበረሰቡ ራሱ ነው ማለት ነው። ስለዚህ የአፋር ማህበረሰብ እንደ ማህበረሰብ ከሃይማኖት አባቶች፣ ከጎሳ መሪዎች፣ ከፖለቲካ አመራሮች የሚሰጡትን የሚያዳምጥና የሚተገብር ማህበረሰብ እንደመሆኑ መጠንና የራሱ ደግሞ ኮሚኒቲ ፕላትፎርም ማህበረሰብ ውስጥ የተለያዩ ፕላትፎርሞች ያሉት ማህበረሰብ እንደመሆኑ መጠን በዳጉ ሲስተም መረጃውን እለት ተእለት በመለዋወጥ በመጠቀም አሁንም ማህበረሰቡን ማስተማር ነው እኛ እንደ እቅድ እንደ ስራ እያሰብና እየሰራንበት ያለው ነገር። በክልሉ ነዋሪዎች ዘንድ ቫይረሱን ለመከላከል እየተወሰዱ ያሉ እርምጃዎችን ተግባራዊ ማድረግ ላይ መዘናጋቶች እየታዩ እንደሆነ ያነሱት ምክትል ኃላፊው ቫይረሱ ከፍተኛ ደረጃ ላይ ደርሶ ዋጋ እንዳያስከፍል ከወዲሁ ጥንቃቄ ማድረግ ይገባል ይላሉ። ቤት ለቤት ምርመራ በማድረግ ስራው ላይ ህብረተሰቡ ቀና ትብብር እያደረገ ይገኛል። የመከላከል እርምጃውንም ሳይዘናጋ መተግበር ላይ ግን ክፍተቶች ሊቀረፉ እንደሚገባ ተናግረዋል። የህዝብ ንቅናቄ ይሰራል፣ ግን
hulum namun namun diset no serait serallo nas kaundras challenge alget temanem betam turu negar no su hezbum tolo bulo rasun diak turu no yallo enten rasun yemek kalakalu lai no chikiri yeket temallo na I think bezimal ku yet serallo serauch more or less turu na chau yemil no በአንዳንድ ሰዎችና አገልግሎት ሰጪዎች ዘንድ ከጅቡቲ በሚመጡ የከባድ መኪና አሽከርካሪዎች ላይ የማግለል ተግባራት እየታዩ እንደሆነ የገለጹት ሐላፊው ይህ ተገቢ አይደለምና ሊታረም የሚገባ ነው ብለዋል። ቫይረሱ ተስፋፍቶ ጉዳት እንዳያደርስ በጋራ ተቀናጅቶ ርብርብ ማድረግ የሁሉም ድርሻ ነው ብለዋል።